የእግዚአብሔር ሰላምታና ጸጋ ይብዛላችሁ ቅዱሳን እግዚአብሔርን እናመሰግናለን ሰሞኑን በአለም ደረጃ ከመስማው አስቸጋሪ ድምጽ ወይም ደግሞ ከመጣው ከወረርሽኝ በሽታ የተነሳ ብዙ ለውጦች በመንግስታት ዙሪያ በሃይማኖት ተቋማት ዙሪያ በማህበረሰብ ዙሪያ እየተደረጉ ናቸው እኛም ደግሞ ይሄንን አስመልክተን በቤተ ክርስቲያናችን ብዙ ለውጦችን አድርገናል ለምሳሌ ቁጥሩን አስመልክቶ ከተወሰነ ቁጥር በላይ 250 ተብሎ ነበር አሁን ቀስ ያለ ወደ 10 ደርሷል እና ይሄንን አስመልክተን ለውጦችን አድርገናል እና በእነዚህ ሰሞናት አንዱ በቅዱሳን ማህከል የምንነሳው ጥያቄ በእምነትና በመጠንቀቅ ማህከል ለጥንቃቄ ከተሰጡን ምክሮች በነዛ ምክሮችና በእምነት ማህከል ያለው የተዛባ ሚዛን ያለ ስለመመስለን እሱን አስመልክቼ አንድ ነገር ለመናገር ነው ብቅ ያልኩት እንግዲህ ሳይንስ ወይም ደግሞ ህክምናን በተመለከተ ባለሙያዎች አሉ በርግጥ ሁሉ የህክምና ባለሙያዎች በሙያቸው 100% ይሰራሉ ማለት አይቻልም እነሱ ብቻ ሳይሆኑ ደግሞ የሃይማኖት ተቋማት መሪዎችም ደግሞ እግዚአብሔር በሰጣቸው ወይም ደግሞ በጠራቸው ጥሪ መሰረት 100% ትክክለኛ አገልግሎት ይሰጣሉ ማለት አይቻልም ይሁን እንጂ ግን በህክምናን አስተካክሎ ዕውቀትን ለአስተዋዮች ጥበብን ደግሞ ለጠበባን የሚሰጠው እግዚአብሔር ነው ይላል ይሄንን ትንቢተ ዳንኤል ምዕራፍ 2 ቁጥር 21 ማየት እንችላለን ለምሳሌ የህክምናን ምክሮች ምናቃልል ከሆነ እንግዲህ ህክምና አንዱ ሙያ ነው አንዱ ሳይንስ ነው ሌላ ግን ብዙ የተለያዩ ሳይንሶች አሉ ሁሉንም እኩል ማየት መቻል አለብን ብዬ አስባለሁ ለምሳሌ ከአንድ ሀገር ወደ ሌላ ሀገር ለመሄድ ድንበር ተሻግረን ከአንድ አይጉር ወደ ሌላ አይጉር ለመሄድ አውሮፕላን ያስፈልጋል እንግዲህ እሱ ደግሞ ሌላ ሳይንስ ነው ማለት ነው እግዚአብሔርን አምነን ካልበረርን ወይም በግር ካልሄድን አንልም ያው አውሮፕላን ተጠቅመን ባለው ቴክኖሎጂ እግዚአብሔርን እያመሰገን ለሰው ስለሰጠው ዕውቀት እግዚአብሔርን እያደነቅን በአውሮፕላን ተሳፍረን እንሄዳለን እግዚአብሔርን ስላመንን ልጆቻችንም ሆነ ራሳችንን ትምህርት ቤት አንሄድም አንልም እግዚአብሔርን እናምነዋለን ነገር ግን ወደ ትምህርት ተቋማት ወደን ልጆቻችን በትምህርታቸው እንዲበረቱ እንዲማሩ ደግሞም ለሀገር ጠቃሚ ዜጋ እንዲሆኑ እንመክራቸዋለን የሚያስፈልገውን ነገር በሙሉ እናደርጋለን እነዚህ ሁሉ የተለያዩ ሳይንሶች ይሆኑ እንጂ ያው ከአንዱ እግዚአብሔር አንድ እግዚአብሔር ሰው ዕውቀት በተገኘበት ሁሉ የእግዚአብሔር ነው አለ ዕውቀት በተገኘበት ሁሉ ሰጪው እሱ ስለሆነ ዕውቀትን ለአስተዋዮች ጥበብን ለጠቢባን የሚሰጠው እግዚአብሔር ከሆነ እንግዲህ በሳይንስ በኩል ደግሞ የሚመጣልንን በህክምና ባለሙያዎች በተመሰከረላቸው ሰዎች በኩል የሚመጣልን የጥንቃቄን ደግሞ ሳይንስ የግድ ተቀብለን ስራ ላይ ማዋል እምነት ማጣት ማለት አይደለም ወይም በእግዚአብሔር አላመንም ማለት አይደለም ይልቁንስ ከነዚህ ነገሮች ወጣ ብለን እንደው በቃ አመኛለሁ ብለን መንገድ ላይ አመኛለሁ ብለን የተሰጠንን ጥንቃቄ ካላደረግን በሌላ አቅጣጫ እግዚአብሔርን መፈታተን ማለት ይባላል እሱ እንግዲህ ከዚህ የተነሳ የፕሮግራም ለውጦችን እንዳደረግን ታውቃላችሁ ይሁን እንጂ አምልኳችን በቤተ ክርስቲያን ህንጻ ውስጥ ተወሰነ አይደለም ባለንበት ስፍራ እግዚአብሔርን እናመልካለን እንዳገልጋዮቻችን እንዳገልጋዮቻችሁ ደግሞ የጌታን መልእክት ይዘን ወደ እናንተ እንመጣለን ዛሬ ያለው አንድ ለውጥ ቢኖር እሁድ ለናስተላልፍ ያሰብነው የፌስቡክ እና የዩቲዩብ አገልግሎታችን ካሁን በፊት 9 ሰዓት ተኩልና ይቅርታ 9 ሰዓትና 11 ሰዓት ተኩል ያልነው እሱ ተለውጧል አንድ ጊዜ ነው የምናስተላልፈው እሱም ሊሆን የሚችለው በ10 ከ10 ሰዓት ጀምሮ 11 ሰዓት ተኩል ነው ለመድገም ያህል በፊት 9 ሰዓት እንደውም ደግሞ 11 ሰዓት ተኩል ይኖረን የነበረው የሶሻል ሚዲያ አገልግሎታችን የፌስቡክ እና የዩቲዩብ አገልግሎታችን እሁድ መልእክቶቻችን የምተላለፉት ከ10 ሰዓት እስከ 11 ሰዓት ተኩል ባለው የጊዜ ገደብ ውስጥ ይሆናል ማለት ነው ከዛ በኋላ ግን በዩቲዩብ ልታገኙት ትችላላችሁ እግዚአብሔር ይባርካችሁ ኢየሱስ ክርስቶስ ጌታ ነው ብርሃን ደምቆ የምታየው በጨለማ ውስጥ እንደሆነ ባለንበት ስፍራ የጌታን ብርሃን እናብራ የጌታ ሰላምታ ከሁላችሁም ጋር ይሁን ፓስተር እንደሻው ነኝ